መጽሐፍ ቅዱስን የተገዳደረው ዘርዓያዕቆብ። ዘርዓያዕቆብ እውነትን በመፈለጉ ጠላቶች ተነሱበት። ለጥቃታቸው ሰለባ ከመሆኑ በፊት መሰደድ እንዳለበት ራሱን አሳመነ። ፈጥኖም ጉዞ ጀመረ። በመንገድ ላይ ያለ ተከዜ ሸለቆ ከሚገኝ ዋሻ ውስጥ ራሱን ደብቆ ቢኖር የተሻለ እንደሆነ ተሰማው። ዘርዓያዕቆብ በሰው ላይ ተስፋ ቢያጣም በሸለቆ ዋሻ ውስጥ መኖር መረጠ እንጂ ህሊናውን ክዶ ከግብዞች ጋር መኖር አልመረጠም። ዋሻው ከሰው ተሻለና ያስደናቂ ፍልስፍና ባለቤት እንዲሆን አገዘው። በዋሻ ውስጥ ሲኖር የተገለጠለት እውቀት ከማንኛውም ፈላስፋ ይልቅ መጽሐፍ ቅዱስንና የተለያዩ የሃይማኖቶችን እምነት ለመተቸት ያስቻለው ነበር። ዘርዓያዕቆብ በኖረበት ዘመን ይቅርና በአሁኑ ጊዜም ቢሆን የቤተ ክርስቲያን ትምህርቶችና የመጽሐፍ ቅዱስ ክፍሎችን ለመተቸት የሚደፍር ማን ይኖራል? ሁሉም ነገር ከሃይማኖት አንጻር ይታይ በነበረበት ዘመን እየኖረም ቢሆን ዘርዓያዕቆብ በሃይማኖቶች ውስጥ ያለውን ችግርና በመጽሐፍ ቅዱስ ውስጥ ያሉትን ተቀባይነት የሌላቸውን አስተሳሰቦች ለማጋለጥ ወደ ኋላ አላለም። ይህ የሚያመለክተው ፈላስፋ የፈለገው አይነት መከራ ይድረስበት እንጂ ላመነበት ነገር ሟች መሆኑን ነው። ዘርዓያዕቆብ በዘመኑ አሉ ከሚባሉት የኦርቶዶክስ ሊቃውንት አንዱ ሆኖ እያለ በራሱም ሃይማኖት ሆነ በሌሎች ሃይማኖቶችና ቅዱሳን መጽሐፍት ላይ ተቃውሞውን ለመግለጽ ያስገደደው ነገር ምንድን ነው? እንደ ማንኛውም ፈላስፋ ሁሉ ዘርዓያዕቆብ እውነትን ፈላጊ ነው። እውነት በሆነው ነገር ላይ ብቻ ለመኖር ደግሞ የግድ ወደ ምርምር መግባት ስለነበረበት በጊዜው በህዝቡ ላይ ከባድ ችግር እየፈጠረ የነበረው በሃይማኖቶች መካከል የተፈጠረው ውዝግብ ስለነበርና የውዝግቡ መንስኤ ደግሞ በቅዱሳን መጽሐፍት ውስጥ ያሉት ስህተቶች ሊሆኑ እንደሚችሉ በመገንዘብ ለችግሩ መፍትሄ ያገኝ ዘንድ ሃይማኖቶችንና ቅዱሱን መጽሐፍትን መመርመር ከዚያም በውስጣቸው ያለባቸውን ስህተት በማጋለጥ ሊጋፈጣቸው በመወሰኑ ነው። ይህን ሲያደርግ ከሌላው ህዝብ የተለየና ያልተለመደ ነገር እያደረገ እንደሆነ ተሰምቶታል። ተራው ህዝብም ሆነ የተማሩ የተባሉት እምነታቸውን መርምረው ለመከተል ፍላጎቱ የላቸው። ወላጆቻቸው ያቆዩቸውን እምነት እንዳለ ከመከተል ውጪ ሌላ የሚያደርጉት ነገር የለም። ዘርዓያዕቆብ እንደሚረዳው የአንድን እምነት እውነታ ፈትሾ ለመከተል ቀላል አይደለም። ከፍተኛ ትዕግስት የሚጠይቅ ከባድ ስራ ነው። በእንደዚህ አይነት አስቸጋሪ ፈተናዎች አልፎም ቢሆን ግን እውነት የሆነ ነገር ላይ መድረስና እውነትን መከተል ያስፈልጋል። ይህ የዘርዓያዕቆብ አመለካከት ከግሪክ ፈላስፋው ሶቅራጥስ ጋር ያመሳስለዋል። ሶቅራጥስ ተፈትኖ ያልተያዘ ህይወት እርባና የለውም ይላልና። ሶቅራጥስ እውነትን ለማወቅ ሰዎችን ይጠይቅ ነበር። ዘርዓያዕቆብ ግን ሰዎችን፣ ምሁራን የተባሉትን ጭምር መጠየቅ አስፈላጊ ሆኖ አልታየው። ምክንያቱም ማንም ቢሆን የራሱን እያዋደደ ሌላውን ስለሚያንኳስስ እውነት የሆነው ነገር ላይ ለመድረስ የሚያስችል እውቀት ከእነርሱ ማግኘት እንደማይቻል መረዳት በመቻሉ ነው። ታዲያ ከዚህ ሌላ ምን አማራጭ ይኖራል? ዘርዓያዕቆብ ብዙ ካሰበ በኋላ በሰዎች ከመተማመን ይልቅ በራሱ ቢተማመን የተሻለ እንደሆነ ተረዳ። ራሱን የእውነት መገኛ ለማድረግ የሚያስችሉት ሁለት መንገዶች እንዳሉም ተረዳ። የመጀመሪያው እየተነገሩ ያሉትን ሁሉ በንጹህ ህሊና ሚዛናዊ በሆነ አስተሳሰብ መመርመር። ንጹህ ህሊና እግዚአብሔር ለሰው በሰጠው ብርሃን ነው ይላል ዘርዓያዕቆብ። የተባለው ነገር በንጹህ ህሊና ሲታይ ሚዛን ከደፋ ሆኖ ከተገኘ እውነት መሆኑን በመረዳት መከተል። ከህሊና ጋር የማይስማማ ንጹህ ህሊና የማይቀበለ ሆኖ ከተገኘ ግን ስህተት መሆኑን በመረዳት የሚባለውን ነገር ከመከተል መቆጠብ። ሁለተኛው እየተነገሩ ያሉትን ትምህርቶች ከተፈጥሮ ህግና ስርዓት ጋር ማመዛዘን። ለዘርዓያዕቆብ ተፈጥሮ የእግዚአብሔር ስራ ውጤት ነው፣ የአዋቂነቱ መገለጫ ነው። እየተነገረ ያለው ከተፈጥሮ ጋር የሚስማማ አብሮ የሚሄድ ከሆነ እውነት እንደሆነ በማረጋገጥ መከተል ያስፈልጋል። የተፈጥሮን ስርዓት የሚጥስ ትምህርት ከሆነ ግን የእግዚአብሔርን ስራና እውቀት መቃወም በመሆኑ ትምህርቱ ስህተት እንደሆነ በመረዳት እርግፍ አድርጎ መተው ያስፈልጋል። በእነዚህ ሁለት የእውነት ሚዛኖች በመጽሐፍ ቅዱስም ሆነ በሃይማኖቶች ውስጥ ያሉ አስተምህሮችን አንድ በአንድ ይፈትሻቸው ጀመር። የዋሻው ኑሮም ለተመስጦ ምቹ ሆኖ ስላገኘው እዚያው ዋሻ ውስጥ ሆኖ ምርምሩን ቀጠለ። ከሁሉ በፊት በመጽሐፍ ቅዱስ ውስጥ የተነገሩትን በሙሉ በእርግጥ እውነት ናቸውን በሚል አንድ መሰረታዊ ጥያቄ አነሳ። ለዚህ ጥያቄ መልስ ያገኝ ዘንድ መጽሐፍ ቅዱስን ገጽ በገጽ እያገላበጠ ይፈትሸው ጀመር። ጥቅም ላይ ከዋላቸው ሁለቱ መስፈርቶች አንጻር በግብጽና በሲና ተራራ በሙሴ ተፈጽሟል ተብሎ ሲነገር የነበረው ታምራቶችና በሙሴ የተደነገጉ ሕጎች እውነትነት የሌላቸው፣ በተቃራኒው የሰው የፈጠራ ሀሳቦች መሆናቸውን ተረዳ። በሙሴ መጽሐፍት ውስጥ የሚገኘው ሴቶች ሲወልዱና የወር አበባ ሲፈሳቸው
እንዲሁም ወንድና ሴት ግንኙነት ሲፈጽሙ የሚፈሳቸው የዘር ፈሳሽ ምክንያት እንደርኩስ ነገር በመቁጠር እንዲገለሉ የሚደረገው ትዕዛዝ ስህተት የሆነ ብቻ ሳይሆን በጣም የሚያሳፍር ከተፈጥሮ ህግና ከእግዚአብሔር ጥበብ ጋር የሚቃረን እንደሆነ ተረዳ። ሰዎች ጾታዊ ግንኙነት በማድረግ ልጆችን እየወለዱ ዘራቸው እየበዛ እንዲኖሩ የእግዚአብሔር ፈቃድ ነው። ልጆች በመወለዳቸው የሰው ልጆች ዝርያ ከምድር እንዳይጠፉ ያደርጋል። በዚህ ምክንያት ጾታዊ ግንኙነት መፈጸም እርኩሰት ሊሆን አይችልም። እግዚአብሔር የራሱን እጅ ስራ መልሶ ያቆሽሽምና ሙሴ ግን እኩይ ነገር ነው ይላል። ህሊናችን ግን ይላል ዘርያቆብ የሙሴ ሐሳብ ስተት መሆኑን ይነግረናል። የሙሴ ሐሳብ እግዚአብሔርን ውሸታም የሚያደርግን በመሆኑ ልንቀበለው አይገባም ይላል። ጋብቻ ከእግዚአብሔር ፈቃድ የመጣ ነው። የቤተክርስቲያናት የገዳም የድንግልና ስርዓት ግን ጋብቻን በመከልከል የሰው ዘርን መራባት የሚገድብ በመሆኑ ከእግዚአብሔር ትእዛዝና ፈቃድ ተቃራኒ ነው። የገዳም ኑሮ ከጋብቻ ህይወት ይበልጣል የሚል የቤተክርስቲያናት ትምህርት ፍጹም ስህተት የሆነና ከእግዚአብሔር የመጣ ሳይሆን ከሰው ሐሳብ የፈለቀ ነው በማለት ተቃውሞውን ገለጠ። ሌላው ዘርያቆብ የተቃወመው የመጽሐፍ ቅዱስ ክፍል በወንጌል ውስጥ የሚገኘው ማንም ወደኔ የሚመጣ ቢኖር አባትና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ህይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ተብሎ በኢየሱስ ክርስቶስ እንደተነገረ የሚታመነውን ነው። ለዘርያቆብ ግን የሐረፍተ ነገር ሰው የጨመረው ሐሳብ እንጂ የኢየሱስ የራሱ ሊሆን አይችልም። ምክንያቱም አንድ ጊዜ እናትና አባትን አክብር ያለ አምላክ ሌላ ጊዜ እናትና አባትን እርጅና ባደከማቸው ጊዜ የልጅ እንክብካቤና ፍቅር በሚያስፈልጋቸው ጊዜ ጥላቸው እኔን ብቻ ተከተለኝ ሊል አይችልም። እግዚአብሔር የክፋት ስራን የሚወድ አምላክ አይደለም። እናትና አባትን መተው ይላል ዘርያቆብ እንኳን ሰው ይቅርና የዱር አውሬ የማያደርገውም ባል ሚስቱን ይተው ማለትም ዝሙት እንድትፈጽሚ ትቼሻለሁ ማለት ስለሆነ ስህተት ነው። ሌላው ዘርያቆብ ስህተት ነው የሚለው በሃይማኖቶች ዘንድ ተግባራዊ የሆነ ያለው የጾም ስርዓት ነው። ዘርያቆብ የሚለው ህሊናችን የሚነግረን ለጤናችን ጠቃሚ የሆነውን ሁሉ ህልውናችንን በሚደግፍ መልኩ መመገብ እንዳለብን ነው። አንድ ቀን መብላት ሌላ ቀን አልበላም ጾም ነው ማለት ቀን መጾም ማታ መብላት ጤናን አደጋ ላይ ከመጣል ውጪ የሚጠቅመው ነገር የለም። እግዚአብሔርንም በጾም ማስደሰት አይቻልም። ምግብ ህይወታችንን ለመጠበቅና ለእግዚአብሔር ምስጋና እንዳናውለው የጾም ስርዓት እክል ይፈጥርብናል። ምግብ የእግዚአብሔር ስጦታ ነው። መጾም ግን ከእግዚአብሔር ስጦታ ራስን ማገድ ነው። አንዳንዶች ጾም ስጋዊ አእምሮትን ስለሚገድል ለመንፈሳዊነት ይጠቅማል ብለው ያስባሉ። ነገር ግን የስጋን ስሜት መግደል ተገቢ አይደለም ይላል ዘርያቆብ። ጾታዊ ግንኙነት መፈጸም እንኳን ቢሆን በተገቢውና እግዚአብሔር በፈቀደው መንገድ እስከተፈጸመ ድረስ ስህተት አይደለም። በአጠቃላይ ጾም ሰው የፈጠረው ስርዓት በመሆኑና እግዚአብሔር ከሰጠን ተፈጥሯችን ፍላጎት ተቃራኒ በመሆኑ ተቀባይነት ሊኖረው አይገባም። በመጨረሻም ዘርያቆብ አምርሮ የተቃወመው እግዚአብሔርን የአንድ ህዝብ የአንድ ሀገር አምላክ አድርጎ የሚገልጸውን ክፍል ነው። አይሁዶች እግዚአብሔርን የእስራኤል አምላክ ብቻ አድርገው ይረዱታል። ሙሴ የተላከው ለእነርሱ ብቻ እንደሆነ ይናገራሉ። ዳዊትም ሐዋርያትም የእግዚአብሔር ምስጢር የተገለጠው ለእነርሱ ብቻ እንጂ ለሌላ ህዝብ እንዳልሆነ ይናገራሉ። ኢየሱስ ክርስቶስም የተላከው ለእነርሱ ለሰዎቹ እንጂ ለሌሎቹ ህዝቦች ለውሾች እንዳልሆነ በወንጌል ይናገራል። በሀገራችንም ፈረንጆች፣ ካቶሊኮች እውነቱ ለእናንተ አልተገለጠም እኛን ስሙን ይሉናል። እኛም መልሰን እንደዛው እንላቸዋለን። ሙስሊሞችም እንደዛው ይላሉ። ይህ ሁሉ ግን ስህተት ነው ይላል ዘርያቆብ። ምክንያቱም እውነት አንድ ነውና። እውነት አንድ ከሆነ ደግሞ ልዩነት ሊኖር አይገባም። ሁሉም ስለሚዋሹ ግን እርስ በርሳቸው ይካሰሳሉ እንጂ አይስማሙም። እግዚአብሔር ግን እውነትን ለሁላችን እንጂ ለአንድ ወገን ብቻ የሚገልጥ አምላክ አይደለም በማለት ህዝቦች በእግዚአብሔርና በሃይማኖት ስም የፈጠሩትን ክፍፍል ስህተት መሆኑን ዘርያቆብ አሳወቀ። እኛ ኢትዮጵያውያን ለዓለም ያበረከት ነው ልናበረክት የምንችለው ቁም ነገር ያለን መስሎን ላይሰማን ይችል ይሆናል። ነገር ግን ከፈላስፋም ከሐሰተኞች ጋር ደልቶት ከመኖር ይልቅ ቀኑንና ሌቱን ክረምቱንና በጋውን ሁሉ በዋሻ ውስጥ ከአምላኩና ከህሊናው ጋር ብቻውን እውነትን በአመክንዮ አብስሎ እየበላ መኖር የመረጠውን ጀግናው ዘርያቆብን ያክል ፈላስፋ አለን። የዘርያቆብ ነገር አስደናቂ የሚያደርገው ለእውነት ሲል የከፈለው መስዋዕትነት ብቻ ሳይሆን በዚያ ጨለማ ዘመን ኋላ ቀር ሀገር ውስጥ እየኖረ ከሌሎች ሀገራት ታላላቅ ፈላስፋዎች ጋር ተመሳሳይነት ይዘት ያለው ፍልስፍና ላይ መድረሱ ጭምር ነው። የዘርያቆብ ፍልስፍና ከሀገራችን አልፎ በዓለም ሁሉ እንዲታወቅ ብዙ የደከሙት ፕሮፌሰር ክላውድ ሳምነር የዘርያቆብ የፍልስፍና ጥናት ስልትም ሆነ የደረሰበት ድምዳሜ ከእንግሊዛዊ ፈላስፋ ጆን ሎክና ከፈረንሳዊ ፈላስፋ ሬኒ ዴካርት ጋር በብዙ መልኩ የሚመሳሰሉበት ነገር እንዳለ አመልክተዋል። እኔ ደግሞ ሌላ ልጨምርላችሁ። ከላይ ያየናቸው የዘርያቆብ የፍልስፍና አመለካከቶች ከታዋቂው እንግሊዛዊ ፈላስፋ በርትራንድ ረስል
ፍልስፍና ጋር ተመሳሳይ ናቸው። በተለይም ለምን ክርስትናን አልተቀበልኩም? Why am not a Christian? የሚለው የራስል ስራ ዘራያቆ መጽሐፍ ቅዱስንና የሃይማኖቶችን ስራ ከነቀፈበት አስተሳሰቦቹ ጋር ተመሳሳይነት አላቸው። በፍልስፍና መደመም ከሚለው የተቀነጨበ ዋለልኝ ምሩ እንደጻፈው